are grateful indeed and thankful for thy precious, holy, living word, the Lord Jesus Christ. What do you do to prepare for a service like this? I said, sir, I stay prepared. Please smile. Thank you. All together now, everybody. የእግዚአብሔር ጀነራሎች በዚህ ልዩ ፕሮግራም በተለያዩ ጊዜያት በዘመናቸው እግዚአብሔርን ያገለገሉና የወንጌል ተጽዕኖ ያመጡ የእግዚአብሔር ሰዎች ይቀርባሉ። I would like to invite your attention now to the word of God, to the gospel of Mark chapter 9 verse 23. This is a verse of love, the 18th verse. Salvation is not in any other name than the name of Jesus. He died on the cross and shed his blood for you. And certainly you can come and take a stand here for him. ወጣትነታቸውንና እድሜያቸውን ሕይወታቸውንም ለወንጌል በመስጠት ለብዙ የእግዚአብሔር ሰዎች መነሳት ምክንያት የሆኑ ሃያላን And in that day shall the deaf hear the words of the book. Lord, in the name of Jesus, open these old deaf ears, God, let this boy go hear and speak from this hour on. Boy, baby. Say, I love Jesus. I love Jesus. Dear Jesus, I give you praise in the power of the Holy Spirit. Praise God, I command this short limb to grow. Set him free from it. Jesus, heal this limb. እግዚአብሔርን ቃል ገልጠው አስተማሩ። ብዙዎች በአገልግሎታቸው ተፈወሱ። ብዙዎችንም ወደ እግዚአብሔር መንግሥት አፈለሱ። የሚማሩበትና የሚታነጹበት ሕይወቶም ወደ ተለየ አቅጣጫ የሚሻገሩበት ልዩ ፕሮግራም ይዘንላችሁ ቀርበናል። የእግዚአብሔር ጀነራሎች ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ተመልካቾቻችን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁኝ ሬቨረንት ተዘራ ያሬድ ነኝ ከክብር ህይወት ቤተክርስቲያን እንደዚሁም ከጎስፕል ቲቪ ዛሬ እንግዲህ በዚህ የእግዚአብሔር ጀነራሎች በሚለው ፕሮግራማችን ላይ አንድ ደግሞ በጣም አስደናቂ እንግዳ ይዤላችሁ መጥቻለሁ ከ56 አመት በላይ የወንጌልን ሥራ እየሰሩ ለምድራችንና ለትውልዳችን በረከት ይሆኑና ለብዙ ሰዎች መታነጽ ለብዙ ሰዎች መባረክ እንደ አባት አሁንም ድረስ የሚታዩ ፓስተር ተክለመድን ከተማን በመካከላችን በዚህ በስቱዲዮስ ጋብዣለሁኝ እንደዚሁም ከኔ ጋር ደግሞ ረጅም ጊዜ ከሳቸው ጋር ያሳለፈ ብዙ ታሪካቸውንም የሚያቀና የሚያስፈልጉትን ጨዋታዎች አብረን سنጫወት ደግሞ አብረን መልካም ነገሮችን በሙሉ እንድንወያይ በዚህ በስቱዲዮ ውስጥ ወንድሜ ፓስተር ኤርሚያስ ተዘራ በዚህ በመካከላችን ይገኛል እንግዲህ እንግዶቻችን እንኳን ደና መጣችሁ ፓስተር እንኳን ደና መጡ እንኳን ደህና ቆያችሁ። እግዚአብሔር ይመስገን ፓስተር እንኳን ደህና መጣችሁ። እንኳን ደህና ተበከ። ያ እግዚአብሔር ይመስገን። እንግዲህ የተወደዳችሁ ተመልካቾቻችን እነዚህን የተወደዱ የእግዚአብሔር ሰዎች በዚህ ጋብዘናል። እኔና ፓስተር ኤርሚያስ እንግዲህ ለውይይት እንዲመች አንዳንድ ጥያቄዎችን በመጠየቅ ከፓስተር ተክለመድን ከተማ ጋር ባለፉት 56 አመታት እንግዲህ በወንጌል ሥራ ውስጥ የገጠማቸውን የሚያስደስቱም የሚያሳዝኑም የሚያስቁም የሚያስተምሩም ከተመኞችንም እንደዚሁም ደግሞ ከህይወታቸው ከተሞክሯቸው በእነሱ ዘመን የነበረውን የመንፈስ ቅዱስ እንቅስቃሴ እንደዚሁም እግዚአብሔር በመድሪቱ ላይ በእነሱ ተጠቅሞ ያደረጋቸውን ብዙዎቻችንም አናቃቸውን ታሪኮች እናነሳለን። ስለዚህ በየቤቶቻችሁ ሆናችሁ የምትከታተሉ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ብሩካኖች ናችሁ። ሻሎም።
የተወደዳችሁ ተመልካቾቻችን እንግዲህ ካፍታ ቆይታ በኋላ ተመልሻለሁኝ። ፓስተር እንግዲህ በጣም ደስ ብሎናል ከርሶ ጋር ተቀብጠን እንደዚህ በስቱዲዮ እንደዚህ የታሪክ አባት የሆኑ በጣም ብዙ የወንጌል ስራ ውስጥ የተሳተፉ ሰዎችን እንደዚህ ማናገር ትልቅ እድል ነው። ስለዚህ በጣም ትልቅ አክብሮት ትልቅ እድል እንዳገኘን ነው የሚሰማን። እስቲ እንደው አስቀድሜ ሁሉንም ነገር ከማለቴ በፊት አሁን በእድሜ ስንት አመት ሆነዎት? እንግዲህ ያው ወደ 70ዎች ልደረስ። ዋው የሚገርም ነው። አዎ በጣም ያስደንቃል። ተወልደው ያደጉባቸው ከተማ የተወለዱበት ከተማ የት ነው? የተወለድኩበት አሁን ምዕራብ ሸዋ የሚባለው ሁለት አገነት ይባላል። ሁለት አገነት እዛ ነው ተወልጄ ያደኩት። ተወልደው ያደኩት እዛ ነው አገልግሎት በጀመሩት ወይስ እዚያው ነው የጀመርኩት? ያው በመጀመሪያ ቄስ ትምህርት ቤት ስለነበርኩኝ ከልጅነቴ ነው ገና ከአራት አመት ጀምሮ በቄስ ትምህርት ቤት ያሳለፍኩትና ከዛ ብዙም ሳልዘል ወዲያው ዲያቆን ሆንኩኝ። እና እንግዲህ የጽድቅ ጥማት ስለነበረኝ በዛ ማከለ ያለው ነው ጌታ ያገኘኝ። ዋው በስንት አመት ነው ጌታን ያገኙት? እንግዲህ ያው በልጅነቴ ነው ገና ቲኔጅ በነበርኩ ጊዜ ነበርና ያው የጽድቅ ጥማት ስለነበረኝ አባቴን አንድ ነገር ጠይቀው ነበር። ገዳም ገብቼ ልመልኩስ ድንግላዊ ልሆን ስለው አይሆንም እያለ ይከለክለኝ ነበር። ብዙ ጊዜ ለምኛዋለሁ እምቢ አለኝ። በኋላ እሱስ ሳያውቅ ድሪቶ ታውቁ እንደሆነ ድሪቶ ሰፍቼ እዚህ መናገሻ ማርያም ኤክዱ ማርያም የሚባል ተራራው ላይ ዋሻ አለ ተደብቄ ገባሁኝ። ስንት አመቶት ይሆናል ይህንን ሲያረጉ? ያው 13 14 አመት ይሆናል። እንዴት መጣ ግን አሁን በ13 በ14 አመት ብዙ ነገር ነው አሁን ሰው ልብ ውስጥ የሚፈጠረው እና በዛ ጊዜ እንደዛ አይነት ስሜቱ እንዴት መጣ? የቤተሰብ ተጽዕኖ ነው አካባቢ ላይ የነበረው ነገር ነው ምንድን ነው? ይሄንን ያደኩበት ነው ማለትም ያደኩበት ኦርቶዶክስ ቤተክርስቲያን ስለነበር የገዳም ሰዎች አሉ እዛ እነሱን እናያለን እና የሚነግሩን ነገር አለ እና እኔ ይሄንን እየተመኘው ነው ገዳም የገባሁት። ግን ገዳም ገብቼ አባቴ አያቅም ተደብቄ ነው እና ከሶስት ወር በኋላ ነው አባቴ ያገኘኝ። ጠፍተውባቸው ማለት ነው? አዎ በቃ ልጅ አውሬ በልቶታል ወይ ሞቷል ብለው ሲፈልግ ሲፈልግ በቃ አጣኝ። አዎ ቢገርም እና ከዚያ በኋላ ጋራ መድኃኒዓለም የሚባል አለ እዛ ላይ ሌሊት 12 ሌሊት ሰዓታት አድረን ቅዳሴ ደግሞ 12 ሰዓት ላይ አለ ሲነጋጋ ወፍ ሲንጫጫ ማለት ነው ጋቢ ተሸፋፍኖ እዛ ላይ ወጥቶ አገኘኝ። እና ብዙም ሳልቆይ ወዲያው ጌታን አገኘሁኝ። አንድ ይቅርታ ወደ ኋላ ልመልሳቸውና አንድ ቃል ፓስተር፣ በመጀመሪያ እኔም በጣም ከአንተ ጋር እንደዚህ ጊዜ ማሳለፋችን እጅግ በጣም ደስተኛ ነኝ። ብዙ በወንጌል ያሳለፉ ሰዎች ስላሉ እንዲህ ከፊት እናንተን እያየን እንበረታታለን እና አባቶች አሉ ማለት ነው። ይሄ ለእኛ ትልቅ ነገር ነው። በዚህ እግዚአብሔርን አመሰግናለሁ። አንተንም ሬቨረንድም ደግሞ ይህን እድል ስንሰጥ ስለሰጠህን በጣም አመሰግናለሁ። መለስ አድርጌ ግን አንድ ጥያቄ መጠየቅ የምፈልገው ድሪቶ ሲባል እሰማለሁ። እኔ ድሪቶ የተቀደደ ልብስ ነው የሚመስለኝ እና ምንድን ነው ድሪቶ? ስሰፋ ሰፍቼ ሄድኩላል እና ምንድን ነው ድሪቶ? እንዴት ነው የሚሰራው? ትንሽ እሱን እንግዲህ ድሪቶ የተበጫጭቆ ጨርቆች አሉ። እነዛን ላው ላይ ብቃ እየሰፉ ቀዳዳውንም እየደፈኑ ምክንያቱም እዛ ገዳም ውስጥ ከገባ መለወጫ ልብስ የለም። ለብዙ አመት ነው የሚለበሰው። ለዛ ነው ምንም በቃ ያው ሌላ ልብስ የለም መለወጫ የለም። ሃይማኖቱ ስለሚያስገድድ ነው እንደሱ የሚደረገው ወይስ ችግሩ? ቆዳ የሚለብሱም አሉ። ቆዳው ብዙ ዘመን ይኖራል። የበሬ ቆዳ ማለት ነው። የበሬ ቆዳ ያንን አሰርተው ይለብሳሉ። እኔ ያው ወደ ቤተሰብ ስለማልመለስ በዛው ስለምቀጥል ያን እንግዲህ
8ም 9 10ም አመት ብለብስ መለወጭ አይለኝም በቃ ያን ነው ብለብሰውና የሚሰፋው እንግዲህ እንደ ስኩዌር ነው የሚሰፋው አጠጋክተ ተሰፋዋለህ ተሰፋዋለህ እንደገና እንደዚህ መስቀልያ ተሰፋለህ በሙሉ ይሰፋል ብዙ ክር ነው የሚጨርሰው ለመስፋት ራሱ 3 ወር 4 ወር ይፈጃል ልብሱን ማለት አዎ በየቀኑ እና ተሰፍቶ ተሰፍቶ ጥቅጥቅ ያለ ነው የንዶድ ፍሬ ወስደን ዛጅረት ወንዝ ላይ በቃ እናጥበዋለን ንጹህ ይሆናል አይቀዳደድም ጠንክሯል በቃ በጣም የጠነከረ ነው እንደዛ አይነት ነው ማለት ነው ድሪቶም የሚባለው የተደራረተ ብዙ ልብስ ነው እና ከላይ አሁን አሮጌ ብርድ ልብስ ቢሆን ከውስጥ ብዙ ቁርጥራጭ ጨርቆች ሁሉም ነገር ሱሪም ይሁን ጥብቆም ይሁን ምንም ይሁን ሸሚዝም ይሁን ይሰፋበታል እንደዛ ነው የሚደረገው ደግሞ ሲያልቅ ትንሽ ከተቀደደ ያን ቦታ ዙሪያው መጣፊያ ይደረግና ይሰፋበታል ማለት ነው። አዎ በጣም ይገርም ነው። አባቶት ካገኙት በኋላ ወደ ገዳም እንግዲህ ከዛ ህይወት አወጣውትና ከዛ ህይወት ከወጡ በኋላ ያው ከዛ በኋላ በጥቂት ጊዜ ውስጥ ነው ጌታን ያገኙትና እንዴት ነው በእናንተ ዘመን ሰው መጥቶ ወንጌል የሚነግራችሁ ሰው ነበር ወይ? ምንድን ነበር የነበረው? እስቲ እንዴት ነው ሰዎች ጌታን ይቀበሉ የነበረው? እኛ ጌታን መቀበል አናቀም። ምንም እናቀው ነገር የለም ግን አይዋ ዜና የሚባሉ ሰባኪ አሉ። የቅጽል ስማቸው አባ ማንደፍሮ ነው። እሳቸው ማንንም አይፈሩ። ይሰብካሉ። ወንጌል ይሰብካሉ። በደንብ ይሰብካሉ። እና በየገዳማቱ ታቦት ንክስ ሲደረግ ይዞሩና ይሰብካሉ። ከእሳቸው ጋር ተገናኘን እና አንድ ምስጢር መነግራለ ለሰዎች አትናገርም አሉኝ። እንግዲህ መቃብር ቤት ነው ምናድረው። ምናልባት ሙያሌ ታቃላችሁ? አዎ አዎ። አጉል ቦታ መጸዳጃ ቦታ ከበቀለ ከወጣባቸው እሱን እንዳወጣላችሁ ይሆናል ብዬ ነው ማሰበው። እሱን ሲፈልጉት ማለት ነው። አዎ። ግን እንደዛ አልነበረ መስጫቸው። ሳቸው በኋላ አገኙኝ አንዳንድ ነገር ይመሩኛል። ከአዲስ ኪዳን ለምሳሌ አሁን እርገት ይባላል። እርገት በቅዳሴ ጊዜ ሰዎች ሲቆርቡ ስጋው ደሙ ይባላል ያንን ሲወስዱ በዛን ጊዜ ይሄንን አንብብለውኝ ከአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ከ32 ያለውን በግዕዝ ነው አንብብ ይሉኛል። አልተለመደም እኛ ጋር እና ያንን አነባለሁኝ። በጣም ወደድኳቸው። አብረን እየኖርን ያለ በቃ ተለማመደ። ግንሳቸው ይሄዳሉ ለሚላሉ ሲመጡ እኔን ነው የሚያገኙኝ። የሚናገር ምስጢር ለማንም እንዳትናገር ይሉኛል። አንድ ቀን አንድ ጥያቄ ጠየቁኝ። መጽደቅ ትፈልጋለህ ወይ አሉኝ። አዎ አልኳቸው። አይ እግዚአብሔር እኮ ሰው ለማጽደቅ ሰው ተከሻ ላይ ላባ ይተክልም አይሉኝ። እና ቀጥሎ አንድ ጥያቄ ጠየቁኝ። 666 ቁጥር አለ እሱን ታድርጋለህ ወይ አሉኝ። ምንድነው ነው ያላቀም አልጓጀው። የሰይጣን ቁጥር ነው አሉኝ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አትብገጽ ወኩልንታይ በትምህርተ መስቀል በስመ ሥላሴ ትቀጥቀጥ ቀይሲ አልኩኝ። እንግዲህኛ በመናውቀው ማለት ነው በግለ መከሰስ ማለት ነው። ይሄ ቁጥር የሰይጣን ቁጥር ነው። ይሄን ቁጥር አስገዳጅ ቁጥር ስለሆነ ሰዎች ይቀበሉታል። ይሄን እንዳትቀበል ከፈለክ ጌታችን ኢየሱስ ክርስቶስን ተቀበል አሉኝ። ዋው አልገባኝም እሺ አልኩኝ። ለምን የሰይጣንን ቁጥር ላለመቀበል? ሃሌሉያ። ከዛ ከዮሐንስ 3:16 ጀምሮ ሰበኩልኝ ጌታን ተቀበልኩኝ። ስለ ጌታ ነገሩኝ። ሳቸውም ሲነግሩኝ እኔም ሰብካቸዋለሁ ጌታችን ኢየሱስ ክርስቶስ ስለኛ ሲል ስጋውን ቆርሶ ደሙን አፍስሶ አጥንቱን ከስክሶ
ያለን ያው በልማድ የነበረውን መጽሐፍ ቅዱስ ከሷ አጥንት አይሰበርም ነው የሚለው እንደ ግጥም እንደ ቅኔ ያደረግን እናገራለን እና ንገርኳቸው አይ አጥንቱ እንኳን አልተሰበረም ማለት እና የመሩኝ ሌሊት መቃብር ቤት ስናድር ቀዳዳዎች አሉ የቤቱ ቀዳዳ ጨረቃ ጭላንጭል እየገባ ይታያል ሁሉ ግዜ ተንበርክከው አያቸዋለሁኝ ቲ አይዋዘና ለምንድነው እዚ አፈንድደው እንደዚህ የሚሆኑት ላለሁኝ ለምንድነው እንደዚህ የሚሆኑት ላለሁኝ ለካሳቸው እየጸለዩ ነው ድምጻቸውን አያሰሙ በሌላ ግዜ ጉልበት ሁሉ ለጌታ ይንበረከካልና ንንበረከካሉኝ በጣም ደስ አለኝ ስንንበረከክሳቸው በልሳን መናገር ጀመሩ። ዋው! ይሄ ማለት በ1900 ስንት አመት ተመረተ ነው? 60 ሳቸው ከዛ በፊት ዘመነ መንግስት ማለት ነው ያን? አዎ፣ ሳቸው ከዛ በፊት ነው። ሳቸው ከዛም በፊት ቆይተዋል። አዎ። ሳቸውን ማናግንቶ ነው ወንጌል ላይ ነገራቸው? ራሱ በእግዚአብሔር ገለጠላቸው ወይስ ከዛ በፊት ያገኙአቸው ሰው ነበር? የሚያቆት ታሪክ። ሳቸውም እንደኔ የጽድቅ ጥማት አላቸው። ኢየሩሳሌም ለመሄድ ጓክተው በመጽዋ በኩል ኤርትራ ድረስ ሄደው በሶስተኛ ጊዜ ነው ወደ እስራኤል ሄዱ ይችላል አንድ ጊዜ ወደ ግሪክ ሄዱ አንድ ጊዜ ወደ ህንድ ሄዱ መርከብ ውስጥ ተደብቀው በሶስተኛው ጊዜ እስራኤል ደረሱ ከደረሱ በኋላ እዛ ጉብኝት ያደርጉ መልእክቶች ያስጎበኛቸዋል ያስቆመኛቸው ጌታችን ኢየሱስ ክርስቶስ የሱ መቃብር ማየት ፈልጋለሁ ብሎ አስቆምኙ ይዟቸው ይሄዳል እንደነገሩኝ አስቆምኛቸው በያው ጊዜ የታለ መቃብሩ ሲሉ ኢየሱስ መቃብር የለውም ተነስተዋል አለኛል ከዛ እንደ ቀስተ ደመና የሚመስል ከለሮች ከሰማይ ሲወርድ አየው አሉ እኔ ላይ ያረፉ አሉ ዛባላ በልሳን ጸለይኩኛል በእንደዚህ አይነት ሁኔታ ስለነበረ ጻቸው ጌታን አግኝተው ያው ጻቸው ደሞ ለኔ ተረፉ አዎ በጣም ይገርም ነው በእንደዚህ አይነት ሁኔታ ነው እንግዲህ እኔ ጌታን ልቀበል ይቻልኩ ሚደንቅ ነው ስለዚህ አይ ዋዜና አቸው ነው አይ ዋዜና ያው በኦርቶዶክስ እንደ ክብር ስም ነው አይ ዋዜና አዎ በዚህ አሁን እሳቸው እንግዲህ እሳቸው ስደት ላይ ተቃውሞ አለባቸው ማለት ነው በጣም እሳቸው በዚህ ሁኔታ ውስጥ ሆነው ያንተ አሁን እሳቸው ተከታይ ስትሆን አንተ ስጋ ተቃውሞ አልተነሳም ይሄንን ነው እሳቸው ለሰው አትንገር ያሉኝ እኔ አላስቻለኝም ያው ለዲያቆናቱ መመስከር ጀመርኩኝ ያጎቴ ልጅ አለ ለሱ መስከር ክሱ ጌታን አቀብ አወቀ አብሾ መንፈስ ነበረበት ወጣለት ከዛ በኋላ ወደ 17 ዲያቆኖች ወደ ጌታ መጡ ከዛ በኋላ በቃ እኔ መስወር መደበቅ አልቻልኩ ከተማውን ማወቀኝ ሁለታ ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት የሚባል አለ እዛ ከተማ ነው አዎ እዚህ ሁለታ እሺ እዛ ግቢ ውስጥ ኪዳነ ምህረት የምትባል ቤተ ክርስቲያን አለች። እዛ ቀድሳለሁ። ሁለታ መድኃኒዓለም ቀድሳለሁ። ቀድሻለሁ እንግዲህ አንዳንድ ቦታ ቀድሻለሁ። ኦኬ። ደብረ ብርሃንም ቁሎ በረት ጊዮርጊስ የሚባል እዛ ቀድሻለሁ። ኦኬ። ቆፈሌ ገብርኤልም ደግሞ አርሲ ውስጥ ቀድሻለሁ። አብ ይገርም። እንግዲህ ያ ከጌታ በፊት የሆነ ነገር ነው። እኔ አላስጨለኝም። አላ ከተማ ውስጥ አንድ ጊዜ እንደዚህ ሲሄድ አንድ ልጅ መጣና ያዘኝ እና 10 ሳንቲም ስጠኝ አለኝ ሌባ መሰለኝ ኪሴ ውስጥ ሲገባ ነው ያስኩት እና መንፈስ ቅዱስ ተወው አለኝ
እኔ እጁን ልጠመዘው ነበርና ያን ጉልበትም አለኝ። ገበያ ማከል ነው ብዙ ሰዎች አሉ። አሳዘነኝና ያኔ ስሙኒ ቸርችፍ ነበር። ለኔ ትልቅ ገንዘብ ነው አወጣውና ሰጠው። እኔን አልፈልግም 10 ሳንቲም ነው ፈልገው አለኝ። ዶልቼ ስጠኝ እሷንስ ዶልቼዋን ስጠኝ እንጂ እኔን አልፈልግም አለኝ። ለካ ያ አይምሮ ችግር ያለበት ልጅ ነው። እዛው ገበያ ማከል መገሰጽ ጀመርኩኝ። በኢየሱስ ስም ስል የሆነ ሴት ድምጽ ሰማሁኝ በኢየሱስ ስም የሚል። ኦኬ ዞር ብዬ ሳይ የለም ልጁ እብድ ነው። በኋላ ፈዘዘ ወደቀ። ያጎቴ ልጅ አለ እዛ ከተማ ውስጥ እሱ ቤት ወስጄ ልጸልይለት ሲሄድ ለካ ዘመዶቹ ምን ሁሉ አይተው አጠና ይዘው ሊሰራው ነው ልጅ ብሎ መጡልኝ። አንኬ እዛ በኋላ ልንጸልይለት ነው አልኩኝ። አሁን በረድ አሉ ጸለይኩለት። ያ አንቀጠቀጠው ሰላም ሆነ። እንዲጮህ ይወጣ ነገር የለም። አንኬ በቃ እሱ ግን በነዋል። ከዛ እኔም መፈወሱን አላወኩም። በቃ ቁጭ አለ ሰላም አለ ሰላም ሆነ። ይዘውት ሄዱ። በአመቱ ስመጣ የሆነች ሴት መጣችና ልጅን ሳታይ እንዳትሄድ አለችኝ። እኔ ረስቻለሁኝ። ትምህርት ቤት አስገብተውት አንደኛ ክፍል ገብቶ ጤናማ ሰው ሆኖ ወድኖ እና ከዛ በኋላ በቃ እኔ እግዚአብሔር ወይ እንግዲህ ይሄንን ፍሬም ካየሁን ደስ ብሎኛል ብዬ እብድ በጄ ከተፈወሰልኝ ብዬ ደስ ብሎኝ በዛው ማገልገል ጀመርኩኝ። መጨረሻ ላይ ያው ከቤተ ክህነት ከባድ ስደት ደረሰብኝ። አገልግሎቱም አልቃል ቀረም። ይሄ ቅዳሴውም በየቤተ ክርስቲያኑ ያለው አገልግሎቱም አው ይሄዳለው። ግን የሚገርማችሁ ጠላ አልጠጣም። እኔ አረቄም አልጠጣም። ድሮም በጌታ ሳልሆን አንድ ብርጭቆ ጠላ ከጠጣው ያሰክረኛል። አልችልም ወድቃለሁ። እንደ ሌላው ሰው አይደለሁም። እና ጠጅም አልጠጣም አረቄም አልጠጣም። ያንን ታውቅ ለምንድን ነው ማጠጣው ይሉኛል። በቃ አይስማማኝም። አንዳንዶች ደግሞ አይ መድኃኒት እንዳያቀምሱት ነው ይላሉ። አይ ጥሩ ምክንያት ወለን ምን ቸገረኝ ብዬ እኔ አልጠጣም። ግን ወንጌል ሰብካለሁኝ። ዘኬ ደግሞ የሚባል አለ መክፈልት የተስካሪ ምናምን እሱንም አልበላም። ደስ አይለኝ ውስጤ አይቀበለው። እንደዛ ያልኩኝ ስቀጥል ነው ያው መጨረሻ ላይ አንድ ጊዜ ባመትኮ ታቦት ሁለት ጊዜ ንክስ አለ። አዎ ሁለት ጊዜ አለ በየስድስት ወሩ ኪዳነ ምህረት ንክስ በነበረበት ወቅት አለቃው ይናገራሉ። በማይክ ሆርን ተተክሎ ማይክ ተይዞ ይናገራሉ። እኔ ማይኩን ለማቀበል ሲሄድ መናገር ጀመርኩኝ ኪዳነ ምህረት ብዬ። ኦኬ እኔ መናገር የለብኝም ዲያቆን መናገር የለበትም ቄሰ ገበዙ መናገር የለበትም አለቃው ናቸው እዛ ላይ መናገር ያለባቸው። ስለ ምህረቱ ኪዳን ስለ ጌታ ተናገርኩኝ። ኪዳነ ምህረት ማለት ይሄን ማለት ነው። ኦ ያዲስ ኪዳኑ የምህረት ኪዳን ይሄ ነው ብዬ ስለ ጌታ አዳኝነት ሞቱን መሰቀሉን መከራ መቀበሉን መሰቃየቱን ደሙን ማፍሰሱ ያለሱ ደም የሚያነጻን የለም ብዬ የግዝ ቃል ተናገር ያለውኝ። ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጻን ሁሉ አጣዊና የጌታችን የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያድነናል። ዘበላ ስጋዬ ወሰቴ ደሜ ቦሄ ወዘላለም ብሏል። ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ብሏል። ስለሞቱ ስለ መከራው ጌታ የተናገረው ቃል ነው። ህይወት የሚገኘው በኢየሱስ ክርስቶስ ነው ብዬ ይህንን ተናግሬ ሰጠዋቸው። ከዛ በኋላ ከተማው ለሶስት ተከፈለብኝ። ግማሹ ክፍል ተቀበለኝ፣ ግማሹ ክፍል ደግሞ ተሳዳቢ ሆነ፣ የግማሹ ግማሽ ደግሞ ተጠራጣሪ ሆነ።
ከዚያ በኋላ መቋንንቱ የጀነራሎቹ ጀነራል ኃይሌ ባይከዳኝ ባሉበት ጊዜ ነበርና እነሱ ኦርቶዶክስ አክራሪ ናቸው። በቃ ይሄ በጥይት ይረሸን ሁሉ ብለው ነበር። አጎቴም ሊቀሊቃውንት ናቸው። ይሄ ልጅ በቃ ጸረ ማርያም ሆኖ አልተባለ። የማርያም ጠላት ሲባል ሰምታችሁ አላደለ? ያኔ ጴንጠቆስጤ አይባልም። 64 ነው ጴንጠቆስጤ የተባለው። እሱም ሌላ ታሪክ አለው። ይሄን ልጨርስላችሁ። ከዛ በቃ እኔ ስደት ገጠመኝ እና እናቴ ባክ አባትህም ይገላል አባቴ ሞት ወርዶብኛል ይገደል ብሏል አጎቴ ባሉት ሊቀሊቃውንቱ ይሙት ካሉ መሞት አለበት ነው። በቃ አባቴ ወስኗል። እኔ ስትሞት ማየት አልፈልግም። ጥፋ ይፈልክበት ጥፋ በተገኘ ጊዜ ትገኛለህ። እኔ እናትህ አለውል ባክ ልጄ ብላ ለምናኝ። ከዛ በኋላ ወዴት እንደምሄድም አላቅም። ጸለይኩኝ። ስጸልይ እርግብ አየሁኝ። እንደዚህ ባየር ላይ ክንፍ ሳያራግቡ እንደዚህ ሹው ብለው መሄዱ እንደዛ አየሁኝ። ወዴት? ወደ ምስራቅ፣ ወደ ፀሐይ መውጫ። ከዛ ጽሑፍ አየሁ ሐረር የሚል እኔ አላቀው። እንግዲህ ሐረርጌ ውስጥ ያው ኖርኩኝ። ከ50 ዓመት በላይ ኖርኩኝ። ከ62 ጀምሮ የተወደዳችሁ ተመልካቾቻችን፣ እንግዲህ በጣም አስደናቂ ሆኖ እንግዲህ ከፓስተር ተክለ መድን ጋር ድንቅ ጊዜ እያሳለፍን ያለ ነው። በጣም ብዙ ታሪኮችን እንግዲህ ባለፉት 60 ዓመታት ውስጥ እግዚአብሔር አምላክ ያደረገውን ድንቅ ስራዎች በሙሉ እየሰማን ያለ ነው። እንግዲህ በእነዚህ ታሪኮች እንደምትማሩ፣ እንደምትጽናኑ፣ እንደምትባረኩ እንደዚሁ ደግሞ ብዙ ነገሮችን እንደምታውቁ አሁን እጃችን ላይ ያለው ወንጌል በብዙ ሰዎች መስዋዕትነት እኛ ጋር የደረሰ እንደሆነ እንድናውቅ የሚረዳን ትልቅ ታሪክ እያካፈሉን ነው። በዚሁ አጋጣሚ ፓስተርን በጣም አድርጌ አመሰግናለሁኝ። ምክንያቱም እነዚህ አይነት ታሪኮች ያው የመስማት እድል ብዙ የለውም ሰውና በዚህ በጎስፕል ቲቪም ላይ ተገኝተው ይሄንን በጣም አስደናቂ የሆነ ታሪክ እግዚአብሔር በእርሶ ሕይወት ያደረገውን ነገር ለማካፈል በእኛ መካከል ስለተገኙ በጣም ደስ ብሎናል። እግዚአብሔር ይመስገን።